አዲሱ መደበኛ ትርጉም ኦሪት ዘፍጥረት ምዕራፍ 21 የይስሐቅ መወለድ። እግዚአብሔር በተናገረው መሰረት ሳራን አሰባት፣ የገባውንም ተስፋ ፈጸመላት። ሳራ ጸነሰች፣ ልክ እግዚአብሔር ባለው ጊዜ ለአብርሃም ወንድ ልጅ ወለደችለት። አብርሃም ሳራ የወለደችለትን ልጅ ስሙን ይስሐቅ አለው። አብርሃም እግዚአብሔር ባዘዘው መሰረት ልጁን ይስሐቅን በተወለደ በስምንተኛው ቀን ገረዘው። አብርሃም ልጁ ይስሐቅ ሲወለድለት እድሜው 100 ዓመት ነበረ። ሳራም እግዚአብሔር ይስሐቅ አድሎኛል፣ ስለዚህ ይህን የሚሰማ ሁሉ ከኔ ጋር ይስቃል አለች። ደግሞም ለመሆኑ ሳራ ልጆች ታጠባለች ብሎ ለአብርሃም ማን ተናግሮት ያውቅ ነበር? ይሄው በስተርጅና ወንድ ልጅ ወለድሁለት አለች። የአጋርና የእስማኤል መባረር። ሕፃኑ አደገ፣ ጡት መጥባቱንም ተወ። አብርሃምም ይስሐቅ ጡት በጣለበት ዕለት ታላቅ ድግስ ደገሰ። በሌላ በኩል ደግሞ ግብፃዊቷ አጋር ለአብርሃም የወለደችለት እስማኤል በይስሐቅ ሲያሾፍበት ሳራ አየች። አብርሃምንም ይህችን ባሪያ ከነ ልጁ አባርልኝ፣ ምንም ቢሆን የዝች ባሪያ ልጅ ከልጄ ከይስሐቅ ጋር ውርስ አይካፈልም አለች። እስማኤል ልጁ ስለሆነ ነገሩ አብርሃምን እጅግ አስጨነቀው። እግዚአብሔርም አብርሃምን እንዲህ አለው፣ ስለ ልጁም ሆነ ስለ አገልጋይህ ሐሳብ አይግባ። ዘር የሚጠራልህ በይስሐቅ በኩል ስለሆነ ሳራ የምትልህን ሁሉ ስማ። የአገልጋይህም ልጅ የራስ ልጅ ስለሆነ እርሱንም ታላቅ ሕዝብ አደርገዋለሁ። በማግስቱ አብርሃም ማልዶ ተነሳ። ጥቂት ምግብ ወስዶ ውሃ በእርኮት አድርጎ ለአጋር ሰጣት። በትከሻዋ ማሸክሞ ከነ ልጇ አሰናበታት። እርሷም ሄደች፣ በቤርሳቤህ ምድረ በዳ ትንከራተት ጀመር። በእርኮት የነበረው ውሃ ባለቀ ጊዜ ልጁን ከአንድ ቁጥቋጦ ስራ አስቀመጠችው። ከዚያም ልጁ ሲሞት አይኔ አያይም ብላ የቀስት ውርወራ ያህል ርቃ አረፍ አለች። እርሷም እየተንሰቀሰቀች ታለቀስ ጀመር። እግዚአብሔርም የልጁን ጩኸት ሰማ። የእግዚአብሔር መልአክ ከሰማይ አጋርን እንዲህ አላት፣ አጋር ሆይ ምን ሆነሻል? ልጅሽ ከተኛበት ሲያለቀስ እግዚአብሔር ሰምቶታል። ስለዚህ አትፍሪ፣ ተነስተሽ ልጁን አንሺው፣ ያዥውም፣ ታላቅ ሕዝብ አደርገዋለሁና። እግዚአብሔርም ዓይኖቿን ከፈተላት፣ የውሃ ጉድጓድም አየች። ሄዳም በእርኮቱ ውሃ ሞልታ ልጇን አጠጣች። እግዚአብሔር ከልጁ ጋር ነበር። ልጁም እያደገ ሄደ፣ መኖሪያውንም በምድረ በዳ ውስጥ አደረገ። ጎበዝ ቀስተኛም ሆነ። በፋራም ምድረ በዳ ሳለም እናቱ ከግብፅ አንዲት ሴት አምጥታ አጋባችው። በቤርሳቤህ የተደረገ ስምምነት። በዚያን ጊዜ አቢሜሌክ ከሰራዊቱ አለቃ ከፊኮል ጋር ሆኖ አብርሃምን እንዲህ አለው፣ በምታደርገው ነገር ሁሉ እግዚአብሔር ካንተ ጋር ነው። እንግዲህ እኔና ልጆቼን ዘሬንም በመሸንገል አንዳች ክፉ ነገር እንዳታደርስብን በእግዚአብሔር ፊት ማልልኝ። እኔ ለአንተ ቸርነት እንዳደረግሁ አንተም ለእኔ በእንግድነት ለተቀመጥክ ባለዝች ምድር ቸርነት አድርግ። አብርሃምም እሺ እምላለሁ አለ። ከዚያም አብርሃም የአቢሜሌክ አገልጋዮች ነጥቀው ስለያዙበት የውሃ ጉድጓድ መከፋቱን ለአቢሜሌክ ገለጠለት። አቢሜሌክም መቼም ይህን ድርጊት ማን እንደፈጸመ በበኩሌ አላውቅም፣ አንተም አልነገርኸኝም፣ ነገሩን ገናውን መስማቴ ነው አለ። ስለዚህ አብርሃም በጎችና ከብቶች አምጥቶ ለአቢሜሌክ ሰጠው። ሁለቱም በመካከላቸው የስምምነት ውል አደረጉ። አብርሃም ከመንጋው ሰባት እንስት በጎች ለየ። አቢሜሌክም እነዚህን ሰባት እንስት በጎች ለይተህ ለብቻ ያቆምሃቸው ለምንድን ነው ሲል አብርሃምን ጠየቀው። አብርሃምም ይህን የውሃ ጉድጓድ የቆፈርሁ እኔ ለመሆኔ ምስክር እንዲሆን እነዚህን ሰባት እንስት በጎች እንካ ተቀበለኝ አለው። ስለዚህ ቦታው ሁለቱ ተማምለው የተስማሙበት ስፍራ በመሆኑ ቤርሳቤህ ተባለ። በቤርሳቤህ ስምምነት ውል ካደረጉ በኋላ አቢሜሌክና የሰራዊቱ አለቃ ፊኮል ወደ ፍልስጤማውያን ምድር ተመለሱ።
አብርሃምም በቤርሳቤ የተምር ዛፍ ተከለ በዚያም የዘላለም አምላክን ኤል አላም ስም ጠራ አብርሃምም በፍልስጤማውያን ምድር ለረጅም ጊዜ በእንግድነት ኖረ